ስልካችንን እንዴት እንደ CCTV ካሜራ መጠቀም እንችላለን ብላችሁ አስባችሁ ታውቃላችሁ? ወይል ካሰባችሁን እድለኞች ናችሁ። ዛሬ ስልካችሁን እንዴት እንደ CCTV ካሜራ መጠቀም የሚያስችላችሁን ቀለል ያለ ትሪክ አሳያችኋለሁ። ፕሮሰሱን ስቴፕ ባይ ስቴፕ ስለማሳያችሁ ቪዲዮውን እስከ መጨረሻው ድረስ መከታተል እንዳትረሱ። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ቪዲዮ ፑሽ እንዲያደርግ ላይክ እያደረጋችሁ ወደ ቪዲዮ መጀመሪያ ወደ ስልካችሁ ፕሌይ ስቶር ግቡና ሰርች ባር ጋር ሄዱና IP Webcam ብላችሁ ሰርች አድርጉ። ሲመጣላችሁም ኢንስታል የሚለውን በመንካት ዳውንሎድ አድርጉት። ዳውንሎድ አድርጎ ከጨረሰን በኋላ ኦፕን በሉት። ሲከፍት እንደዚህ አይነት ኢንተርፌስ ያሳያችኋል። IP Webcam ሴቲንግ ከሚለው ስር ቪዲዮ ፕሪፈረንስ የሚለውን አንድ ጊዜ ንኩት። ፐርሚሽን ከጠየቃችሁ ፍቀዱለት። ቪዲዮ ሪዞሉሽን ሃይስት ኳሊቲ ላይ መሆኑን ቼክ አድርጉ፣ ምክንያቱም አሪፍ ጥራት ያለው ቪዲዮ እንዲያሳያችሁ። ፎቶ ሪዞሉሽን የሚለውንም እንደዛው። ደን አንድ ጊዜ ባክ በሉና ወደ ታች ስክሮል አድርጋችሁ ስታርት ሰርቨር ምትለዋን አንድ ጊዜ ንኳት። ፐርሚሽን ከጠየቃችሁ ስጡት። አሁን ወደ ፒሲያችሁ ማንኛውም ብራውዘር ግቡና ሰርች ባር ላይ እዚህ ስልካችሁ ላይ የሰጣችሁን ሊንክ ጻፉትና ሰርች አድርጉ። ፋይናሊ ስልካችሁን የፈለጋችሁበት ቦታ በማስቀመጥ እንደ CCTV ካሜራ በኮምፒውተራችሁ ሁሉን ነገር መመልከት እና መቆጣጠር ትችላላችሁ ማለት ነው። ወደ ታች ስክሮል ካደረጋችሁ ደግሞ ካሜራውን ዙም ኢን፣ ዙም አውት፣ ካሜራ ፍሊፕ፣ ፎቶ ማንሳትና ሌላም ነገሮችን ለማድረግ የሚያስችሉ ኦፕሽኖችን ታገኛላችሁ። ሁሉንም ተራ በተራ ሞክሯቸው። That's it guys. I hope ቪዲዮ ጠቃሚ እንደነበረ። ለተጨማሪ ቴክ ቲፖች እንዲደርሳችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እንዲሰራላችሁ የምትፈልጉት ወይም ደግሞ ሀሳብ አስተያየት ካላችሁ ኮሜንት ላይ አሳውቁኝ። በቀጣይ ቱቶሪያል እስከምንገናኝ ፒስ